በዚያች ሰዓት ከደዌና ከስቃይ ከክፉ መናፍስትም ብዙዎችን ፈወሰ፣ ለብዙዎች እውሮችን ማየትን ሰጠ። ምን አርጋ አበላሸው? ሁሉንም አበላሸው። እንዲጠሏት አደረ። ብቻዬን ቀረ። ብቻዋን አስቀራ። ብቻዋን ስቃይ በረታችሁ። ምን አርጋት ብለው ላኳችሁ? አበላሹ። ከመቀሌ የላከው ማን ነው? እርግበ እርግበ ሂድና አበላሽ አለች። ያስኩኝ በጌታ በኢየሱስ ሉክ ተመልከተ ሌላትና ፍሪ ተነሽ ተያይዞሽ አታልቅሽ። ልጆቼን አጣሁ። ምንድነው እምነትሽ? ሙስሊም ነበርኩኝ። ሙስሊም እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ነው፣ እኔም አሳርፋችኋለሁ። ብቻሽን በቃ ዝም ብለሽ እኔ ያንተን ከቻላለሁ ማይመጣላችሁ ስትት እኔ ነው ያቃለውኛል። እንኳን ደስ አለሽ። አሜን። ዛሬ ተፈተሻል። አሜን። ክርስቶስ ፈተሻል። አሜን። መጣላችሁ ስትል እኔ መጣለሁኛል። ስመጣላችሁ ስል እኔ እሷም ደግሞ መጣል። ምን አረካት? ምን ጨመርክበት? ተልበል ንገረኝ። ህይወቷን አበላሸው። ምን አርጋ አበላሸው? ሁሉንም አበላሸው። ሁሉንም አበላሸው። ልጆቿንም፣ ሁሉንም፣ ዘመዶቿን ሁሉ፣ ሁሉንም፣ እሷን ሁሉ እንዲጠሏት አደረገ። እንዲጠሏት አረከ። ብቻዋን አስቀራ። ብቻዋን ታለቅሳለች። ብቻዋን። አዎ። ለምን ትላለች? ይሄን ሁሉ የሰራው አንተ ነህ። ሆናችሁ ነው ላይ ያላችሁት። ቁጥራችሁ ስንት ነው? 300 300 ናችሁ። ከየት ነው ተልካችሁ የመጣችሁት? ከመቀሌ። ከመቀሌ። ምን አርጋት ብለው ላኳችሁ? ህይወቷን አበላሽ። አበላሽ ብለው። ከመቀሌ የላከው ማን ነው? እርግበ። እርግበ ሂድና አበላሽ አለች። ከመቀሌ ድረስ አትወዳትም። አትወዳትም። እሷ አትወዳትም። አበላሸው ብላ ላከች። ተያዝኩኝ። በስንት ብር ነው የተደገማችሁት? ስንት ብር? 10,000 ብር ከፍላ አስደገመች። እና ህይወቷን አበላሽ ተብለሃል። ዛሬ በጌታ በኢየሱስ ስም ሉክ ተመልከተኝ ለያላትና ፍሪ እልልታ ጭብጨባ ለጌታ ክብር። ትንሽ እህቴ ትንሽ ተመልከቱ ስታለቅስ የምትከናነበውን ሻሿን አምጡላት። እዚህ ጋር የምታረገውን ትንሽ እህቴ አይዞሽ አታልቅሽ። ትንሽ ቁሜ ትልቅ እናት ነች እኮ ትልቅ ሴት የሚገርም ነው። ትንሽ እናቴ ትንሽ ትንሽ አይዞሽ አይዞሽ አታልቅሽ። አርጊው እላይሽ ላይ ቅድም እንዳረግሽው አርጊው እንደነበረ መልሽው። ኢየሱስ ይባረክ። እህቴ ማነው ስምሽ? ባንቺ አምላክ። ባንቺ አምላክ። ከየት ሀገር መጣሽ? አዲስ አበባ ነበር። ከአዲስ አበባ ደሴ ገባሁኝ። ደሴ ገባሽ? ትዳሬን ፈትቼ ማለት ነው። ስሚ ትዳርሽን ፈተሽ? እኔ ምልሽ የሚገርም ነው። ምንድነው እምነትሽ? ሙስሊም ነበርኩኝ። ሙስሊም አሁንና ጣሊያን እጅ ወንድሜ ወስዶ የነበረ እዛ ነበር ጌታ የተቀበልኩት። ተቀበይ ብለውኝ ግን እዛም ልቀመጥ አልቻልኩም። በቃ ውጂ ሂጂ ነው የሚለኝ። በረሪ በረሪ ይልሻል። አዎ ብቸኝነት ነው የምፈልገው። እህቴ እህቴ መቀሌ ሄደሽ ታውቂያለሽ? አዎ። አንድ እርግበ የምትባል ምንሽ ነች? ጎረቤቴ ነች። እርግበ? አዎ። ስንት ጊዜ ነው ጎረቤት የነበረችው? አንድ 6 ዓመት። 6 ዓመት? አዎ። እንዴት ነው ትጠላሻለች ትወድሻለች? አትወደኝም። ገና ስታይ ነው የምትጠላኝ። ገና ስታይሽ ትጠላሻለች። ተመልከቱ ሰው የሚጠላው ላይ የሚያርግ። ይኸውልሽ እህቴ እርግበ የምትባል መቀሌ ላይ አንቺ ላይ ድግምት አስደርጋል። በ10,000 ብር የተሰራ ድግምት። ይሄ በ10,000 ብር የተሰራው ድግምት 300 አጋንንቶች ላይሽ ላይ አምጥቷል። ትዳርሽን አፋታ ባዶ አድርገሽ ሰው ይጠላሻል፣ ሰው አይቀርብሽም። ባዶሽን አድርገሽ አሁን ያለሽ የት ነው እህቴ? እኔ የካባዱ ነኝ። አሁን ያለው የካባዱ ነሽ? ብቻሽን በቃ ዝም ብለሽ ያንተን ከቻናል ነው የማየው። የኔን ቻናል ነው የምታየው? ትመጣላችሁ ስትል እኔም እመጣለሁኝ አልኩኝ። ትመጣላችሁ ስል እመጣለሁ። እሺ እኔን ነገር አለ። ትመጣላችሁ አሁንም በኢየሱስ ስም አሜን። ትመጣላችሁ ስል እኔ እሷም ደግሞ እመጣለሁ። ኢየሱስ የተባረከ ይሁን እህቴ።
እንኳን ደስ አለሽ አሜን ዛሬ ተፈተሻል አሜን ክርስቶስ ፈተሻል አሜን የጠፋውን ነገር ሁሉ አሜን እንደገና እጅሽ ላይ መልሳል አሜን የደጋሚዎቹ ድግምት ወደ እነሱ ተመልሷል እግዚአብሔር አምላክ ፈተሻል እልልታ ያለው ሰው ለጌታ እልልታና ጭብጨባ እልልታ ጭብጨባ ለኢየሱስ ይያላንተ ለኔ ማን ይሆነ ጌታ ሆይ ፍቅሬ ልቤ በዛ እግሬውና ያፊ መፍቻ ይባት ወደ በተለያየ እምነት ውስጥ ያላችሁ ኢየሱስ ክርስቶስ ዛሬም በስራ ላይ ነው ይፈታችኋል ነጻ ተወጣላችሁ የሚያስጨንቃችሁ የቱ ጋር ነው እኔ ችግር ያላችሁት ነገር ሁሉ ይፈታል እግዚአብሔር አምላክ ይባርካችሁ ወደዚህ ተመጣላችሁ ኢየሱስ ክርስቶስ በኃይሉ ችሎት የታሰራችሁበትን ገመድ ልክ እንደ ህቴ ይበጥስላችኋል እግዚአብሔር አምላክ የተባረከ ይልታ ያለው ሰው ለጌታ ይልታ ያምጣ አቤት ኢየሱስ እስጆቻችሁን አንሱ ጌታ ሆይ በሉ እንወድሃለን ታምራትህን አሳየህን ተባረክ በሉት አሜን ማማኔ ይሄ የጌታ ኢየሱስ ልልታ ጭብጨባ ለኢየሱስ ክብር አሜን የኔን እናት ነው መታክለው ሚገርም ነው ባዶ አርጎሽ ወልሽ በልጆችሽ ሁሉ በትንትን ያረጋ የተደረገው ነገር ነው አሁን እሱ ወጣ ማለት አንቺ ነጻ ሆንሽ ማለት አሜን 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 ጌታ ኢየሱስ ክርስቶስ ይባረክ ልልታ ጭብጨባ ለኢየሱስ ክብር አሜን ማማ ብርና ወርቅ የለኝም ነገር ግን ቅባት ሰጥሻለሁ አሜን ያጂጄን ያዛት የእግዚአብሔር ቅባት ደስ ይለኛል በኢየሱስ ደስ ይለኛል በጌታ ደስ ይለኛል በኢየሱስ ደስ ይለኛል ነፍሴ ጌታን ታከብራለች ታከብራለች